አንተ ለሀይሚ እንዲህ የምትላት መሰለኝ። እሱን ግጥም ላንብብ። እንደሱ ኮራ ቀብረር በል። እሺ እኔ እኮ ግን ላንቺ የተፈጠርኩልሽ ከግራ ጎንሽ በኩል ከወርድሽ አቻ ከምኞትሽ እኩል። እኔ እኮ ግን ላንቺ የባህር ላይ ሞገድ ከግብፅ እስከ መካ ይዤው እንድሰደድ በሻንጋይ መሬት ላይ ደመራ እንድናነድ የተፈጠርኩልሽ ተምዘግዛጊ እሳት የውስጥ ሽንግለት እንድቆሰቁሳት። እኔ እኮ ግን ላንቺ ብርሃን ፈንጣቂ ድድሽ እስኪ በርደው በእኔ እንድትስቂ ባለማታ ካራ እንዳትሳቀቂ የተፈጠርኩልሽ የጥርስሽ ላይ ጮራ ፀሐይ ከሳቅሽ ላይ ነጥቃ እንድታበራ። እኔ እኮ ግን ላንቺ የሰማይ ላይ እርግብ ደመናን ስንቀዝፍ ጭንቀትሽ እንዲረግብ የተፈጠርኩልሽ ክንፈ ፈጣን መላክ ከጀንበር ቀድሜ ለደስታሽ የምላክ። እኔ እኮ ግን ላንቺ የበረሃ ሎሚ የማረሰርስሽ ውሃ ስትጠሚ። ላንቺ እኮ ግን እኔ የጠብጅ መንሻ የሽለላ ወኔ የተፈጠርኩልሽ መቼም እንዳትፈሪ ጎልያድ ግንባር ላይ እኔን እንደ ጠጠር እንድትወረውሪው። እኔ እኮ ግን ላንቺ የገነት መግቢያ በር ነፍስሽ በእኔ ሾልኮ ከአምላክ እንድትበር የተፈጠርኩልሽ ጻድቅና አማላጅ የፈሰሰ ደሙ እንደምሽ እንዲዋጅ። እኔ እኮ ግን ላንቺ የረመዳን ቴምር የአብይ ጾም ፍቺ ስትሰግድም እንድትደሰች የተፈጠርኩልሽ ምንጣፍ መረገጫ እግርሽ እንዳይነካው እሾህና ሙጫ። እኔ እኮ ግን ላንቺ የመስከረም አደይ የጥቅምት ሙግት ዘመንሽ እንዲያምር ስጋሽ እንዲያነግት የተፈጠርኩልሽ የአንዷ ነፍስሽ አንዱ ሁለት መንታ ሴቶች ልጆች ካንቺ እንዲወለዱ ሲሄዱ እንድታይ መኖር እንድትጓጊ ለፈጠረኝ ጌታ ዱዓ እንድታደርጊ የተፈጠርኩልሽ ያልተፈጠረ ሰው ከአንቺ ጣቶች ውጭ ሌላ እንዳይዳስሰው አብረቅራቂ እንቁ ገላይና ገላሽ እንዲጠባበቁ ከስጋሽ ዋጀኝ በአንቺው አምሳልነት ለአንቺው ያበጃጀኝ። ቆንጆ አይደለም? እንቅልፌን አመጣሽ እኮ እናት ማለት ነው። ከዛ እኔ ደግሞ ላንቺ ይህንን የራሷ ንግስት አቋሟ የማይናወጥ ልክ እንደ ጽኑ አለት በራስ መተማመኗን የሞላባት እውነት የአውሎ ንፋስ ወሬ የማይበግራት ወዝሽ ራሱን የቻለ ነው ውበትና ክብርሽ። ማንነቷን አምና ፈተናን የምታልፍ በትንሽ ትልቁ ሳትናወጥ የማታቆም የማታርፍ አንገቷን ሳትደፋ ቀና ብላ በኩራት መንገዷን የምትቀይስ በራሷ ብርሃንነት ዛሬ በአዲሱ ዓመትሽ በደስታ ስትደምቂ የውስጥ ኃያልነትሽ ይበልጥ ይውጣ ፍኪ። የማትበገሪው ጀግና የራስሽ ንግስት ነሽ አንቺ። መልካም ልደት ይሁን ክብርና ስኬት ይሙላልሽ ይላል። ይችን ራሴ የጻፍኳት ግጥም ነች ለሀይሚ። ስላወቅኳችሁ እግዚአብሔርን ደስ ብሎኛል። ቆንጆ ልብን ያላችሁ አብረን እናድጋለን አብረን እንለወጣለን አይነት ልብን ያላችሁ እና እግዚአብሔር አምላክ ሰላሙን፣ ፍቅርን፣ አንድነትን ያብዛላችሁ። በጣም የሚወዷችሁ ቤተሰቦች አሏችሁ፣ እኔም ወዳችኋለሁ እና ትልቅ ደረጃ ደርሳችሁ ለማየት ያብቃል። የልጆቻችሁ ልደት አንድ ላይ እናክብር። አመሰግናለሁ። መልካም ልደት በድጋሚ ሀይሚ። እሺ ውዴ፣ በጣም አመሰግናለሁ። እኔ እኮ ግን ላንቺ
የሚለው ግጥም ነው ውስጥ የቀረው እንዴ? እናንተን በዚህ አመት አይደለም ያገኘኋችሁ፣ ቆይቷል ካገኘኋችሁ። ግን ደግሞ በጣም ብዙ ነገሮችን አብረን አሳልፈናል በዚህ አመት ውስጥ ምናምን፣ ደስታን፣ በቃ ሀዘንን፣ በቃ ለቅሶን ምናምን ብዙ ነገሮችን አብረን አሳልፈናል እና በቃ እኔ እንጃ ምን እንደምላችሁ አላውቅም። በጣም ወዳችኋለሁ፣ አከብራችኋለሁ ከልቤ ነው እግዚአብሔርን። ይሄ ዝም ብሎ ለወሬ ምናምን ሳይሆን ከልቤ ነው። ብቻ አመሰግናለሁ ሁላችሁንም እግዚአብሔርን። በቃ እኔ ልደቴን እንኳን ራሱ አንዳንድ ጊዜ የራሱ ልደት እንኳን የምትረሱበት ጊዜ አለ አይደለ? ግን እኔ ልደቴን እንኳን መርሳት አልችልም ማለት ነው በዚህ ሁኔታ ማለት ነው። ምክንያቱም በጣም ብዙ ስለኔ የሚያስቡ ስለኔ መልካም የሚመኙ ሰዎች አላችሁ፣ አጠገቤም አሉ። እናንተም ደግሞ ሩቅ ሆናችሁ ግን አጠገቤ እንዳላችሁ ያክል የሚሰማኝ ወዳጆች ያላችሁ እና በጣም ነው የማመሰግነው። ማለት በቃ እናንተ ስላላችሁኝ ነው የምኮራው፣ በኩራት የምንቀሳቀሰው፣ የምራመደው፣ ምናምን ወጣው፣ የምገባው። እንጃ ቃላት ያንሰኛል። መልካም ምኞታችሁ በፊት ጀምሮ ነው የቅመሜ ልደት ደርሷል እያላችሁ ስትፖስቱ መልካም ምኞታችሁን ስትገልጹ የነበረው እና በጣም አመሰግናለሁ፣ ወዳችኋለሁ። ከእናንተ ጋር ደግሞ ብዙ አመታትን አብረን ለማሳለፍ ያብቃን። በዚህ አጋጣሚ ደግሞ ብሩኬ አንተን ያው እዚህ ላይቭ ላይ ማመስገን እፈልግ ሁሉም ነው እግዚአብሔር ማለት አንተ ስላለኝ በቃ እድለኛ ነኝ እና ሁላችሁንም ወዳችኋለሁ። አጠገቤ ያሉ ሌሎችም አሉ። ሁሉንም ስም ብጠራ ከዛ ስም ያልጠራዋቸው ሰዎች እንዳይከፉብኝ፣ ሁላችሁንም ግን ራሳችሁን ታውቃላችሁ። በጣም ነው የምወዳችሁ። ብቸኝነት እንዳይሰማኝ አድርጋችሁኛል። ማለት በቃ አለ አይደለ ሰው አለኝ በቃ የምሬን ነው እና አይከፋኝም። ምንም ነገር ብታጡ በህይወታችሁ ውስጥ ያገኛችሁትን ነገር ፈጣሪያችሁን ማመስገንን የመሰለ ነገር የለም እና እኔ አሁን ምንም ነገር አይቆጨኝም። ምክንያቱም ነገ የተሻለ ነው እና አሁኔን ደግሞ በደንብ እያጣጣምኩት እየኖርኩት ነው። እግዚአብሔር ይመስገን። ወዳችኋለሁ፣ አከብራችኋለሁ። ከልቤ ለማመስገን ነው ላይቭ ራሱ የገባሁትኝ እና ከገባሁኝ በኋላ ራሱ የቀጠሮ ጌም እስኪመስል ድረስ በጊፍት ያንበሻበሻችሁኝ ሰዎች አላችሁ እና አላቅም ምን እንደምላችሁ። ሁሌም ታስከብሩኝ ያላችሁ። እኔ እንጃ ትንሽ ነኝ ማለት አይደለም፣ ትንሽ አይደለሁም፣ ግን ትንሽ ሆኜ እንደ ትልቅ እየተከበርኩ አለሁኝ እና እግዚአብሔር ይመስገን። እወዳችኋለሁ። ብቻ ከሳምንት ጀምሮ እኔ እውነት ከልቤ ነው ማመሰግናችሁ። ምክንያቱም በቃ አለፈ እንዴ ሁላ እኔ ግራ ገብቶኝ ሁላ እኮ በጣም እንትን እያልኩኝ ነበር እና እኔ እንጃ ቃላት የለኝም። እውነቴን ነው ማለት በቃ የእኔ ህይወት ነው። እናንተ እኮ ምንም እንትን ላይላችሁ አትጠቀሙበትም፣ ግን እኔን ለማስደሰት ብላችሁ ነው እንደዛ ሌት ከቀን ከስራችሁ በተጨማሪ እኔን ለማስደሰት በቃ ፖስት እያደረጋችሁ ብዙ ነገር በቃ እኔ እንጃ። ሀይሚዬ የኔ ወዶች